በሰባተኛው ሳምንት ሌሎች ጨዋታዎች ደቡብ ፖሊስ በሜዳው ሽንፈትን አስተናግዷል። ሐዋሳ ላይ በተደረገ ጨዋታ ባህር ዳር ከተማ 1-0 ሲያሸንፍ የጨዋታውን ብቸኛ ግብ ወሰኑ አሊ አስቆጥሯል። ባህር ዳር ከተማ በሊጉ የሰበሰበውንም ነጥብ ወደ 14 ከፍ ሲያደርግ፣ በአንጻሩ ተሸናፊው ደቡብ ፖሊስ አንድ ጨዋታ ከማሸነፍ በቀር ተጨማሪ ውጤት በሊጉ ማግኘት አልቻለም። ያያችሁት ጨዋታው በጣም ከባድ ነበረ። አንደኛ ከባድ ያደረገው የአየር ንብረቱ ሁኔታ ነበረ። እንዳያችሁት በስምንት ሰዓት ልትጫወት ነው፣ እንደገና ሰው ሰራሽ ሜዳ ላይ ልትጫወት ነው። በጣም ሜዳው ያቃጥል ነበረ። ልጆቼ እንዳያችኋቸው በጣም በጣም ብዙ ካሎሪ አውጥተዋል፣ ብዙ ኮላፕስ አድርገዋል። ያገኘነውን አጋጣሚ በመጠቀማችን ተቃራኒያችንም ደቡብ ፖሊስ የዋዛ ቲም አልነበረም። በጣም ብዙ ኳሶች ሚስ አድርገዋል፣ እኛም አድርገናል። ያገኘናት ግን አጋጣሚ ሶስት ነጥባችን ይዘን መሄድ ለእኔ ከፍተኛ ደስታ ነው። በጨዋታ እንቅስቃሴ ከሌላው ጊዜ የተሻለን ነበርን። ነገር ግን ያገኘናቸውን አጋጣሚዎች መጠቀም ባለመቻላችን የራሳችን ያጨራረስ ችግር በጣም ዋጋ አስከፍሎናል። እንደምታዩት አሸንፈን መውጣት የምንችልባቸውን እድሎች ፈጥረን ነበር። ነገር ግን ጎልን መፍጠር የጎል እድሎችን ፈጠርን እንጂ ጎልን ማግኘት አልቻለም።